ውድ የፌማ ቲዩብ ተከታታዮች ዛሬ እናንተን አንድ ቆም ነገር ጠይቃችኋለሁ። ለጥያቄዎቹ የተሰማችሁን እውነተኛውን ምላሻችሁን ኮሜንት ላይ አስቀምጡልኝ። እንጠያይቅ፣ እንማማር። እስኪ ላምዳፍታ ራሳችንን እንጠይቅ። እኛ ኢትዮጵያውያን ለአካል ጉዳተኝነት ምን አይነት አመለካከት አለን? እግሩን፣ እጁን፣ አይኑን ያካል የሆነ አካል ክፍሉን ለተጎዳ ሰው ምን አይነት ግምት አለን? እዚህ ምስል ላይ የምታያቸው ሰዎች አሉ፣ የአካል ጉዳተኞች ናቸው። ነገር ግን የሚገራርም ነገር ያደረጉ ታያችኋላችሁ። አስቡት። እኛ ለኛ ሀገር በእኛ ማህበረሰብ ውስጥ ያሉ የአካል ጉዳተኞችስ? የኛ ማህበረሰብ ውስጥ ያሉ የአካል ጉዳተኞች ራሳቸውን በነጻነት አውጥተው ተሰጧቸውን አደባባይ እንዳያወጡ የሚያደርጋቸው ምንድነው? እንደማንኛውም ሰው ያሻውን ሰርቶ ያሻውን ተምሮ ያሻውን አሳክቶ የፈለገበት ቦታ ለመድረስ የአካል ጉዳት አስሮ እንደማያስቀረው እናስባለን? እኛ በእኛ ማህበረሰብ ውስጥ ያሉት የአካል ጉዳተኞች ስኬታማ እንዳይሆኑና በማንኛውም ጉዳይ በንቃት እንዳይሳተፉ አድርጎ የሚይዛቸው አንቆ የሚይዛቸው አካል ጉዳተኝነታቸው ነው ወይስ የማህበረሰባችን አስተሳሰብ፣ ባህልና አመለካከታችን? ሌላው ሲቅር የአካል ጉዳተኞችን እንተውና የአካል ጉዳተኞችን ትተን ምንም አይነት ጉዳት የሌለባቸውስ ለስራ ያላቸው አመለካከት ጥሩ ነው ትላላችሁ? ለጊዜ አጠቃቀም፣ ለአእምሮ ሀብት፣ ለእውቀት፣ ለጥበብ፣ ለውይይት፣ ለሐሳብ ልዕልና ያለን አመለካከት፣ ያለን ቦታ እንዴት ነው? እስኪ ዘወር ብለን የእያንዳንዳችንን ኑሮ ጓዳ ጉድጓዳን ፈትሽ። አዋዋላችን ምን ይመስላል ግን? ከምን ሰራው ይልቅ ወሬ ስንጠርቅና ወንበር ስናሞቅ ምን ውሎ አይበልጥም? ከምናወራውስ እርባና ያለው ጠቃሚ ወሬ ከምናወራ ይልቅ ምንም አይነት ሚና የማይኖረን ተራሉ ባልታ ሐሜት፣ ፖለቲካ፣ ጂንጃንካ ምናምን ምናምን አይደል እንዴ ጊዜያችንን ቅርጥፍ አድርጎ የሚበላው? እስኪ እውነቷን የአዲስ አበባ መንገዶችን ያጣበቡት ለማኞች በእውኑ ለልመና መውጣት የነበረባቸው ሰዎች ናቸው? የተግማማውን የፖለቲካ ስርዓትና የተበሳበሰ ምጣኔ ሀብታችንን እንተውና እስኪ የየራሳችንን ህይወት እንፈትሽ። ለስራ ያለን ቦታ፣ ለለውጥ ያለን ትጋት፣ ለአካል ጉዳት ያለን ግንዛቤ፣ የጊዜ አጠቃቀማችን፣ አረ እንዴው እሱን ተውትና ለሰው ልጅ ያለን ክብር ምን ይመስላል ግን? እኛ ኢትዮጵያውያን እውነት ለእውነትስ ያለን ምን ይመስላል? ያለን ግምት፣ ያለን እሳቤ? እንዴው አሁንማ ለኛ ነጻነት እኮ ሌሎች እንዲሞቱ ያሳልፈን ከመስጠት በስተቀር ለራሳችን ፍትህ፣ ለራሳችን ነጻነት፣ ለራሳችን እኩልነት፣ ለራሳችን ሀቅ እኛ እስከ ጥግ ድረስ ለመታገል ዝግጁ ነን? አጨብጭበን አስመስለን እንዴት ነው አሽቃብጠን ላሽ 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 አንልም እንዴ? ኧረ ላሽ እንዳትሉኝ ደግሞ እንቀጭ እንቀጫን። እንዴት ነን ግን አሁን እኛ ኢትዮጵያውያን የሞራል ልዕልናችን ግን ምን ይመስላል? እውነት ለመናገር እስኪ ከተራ ጉዳይ ጀምረን እስከ ትልልቅ የህይወት ጉዳዮች እናውራ። ከሰፈር መንደሩ አንስተን እስከ ሀገር ጉዳዮች እናውራ። እስኪ በእውነቱ የተናገርነውን እየኖርን ነው? ሐቀኞች ነን? ስለ ፍትህ በትክክል ውስጣችን የተንገበገብነውን ደግሞ በተግባር ለመኖር እየታገለን ነው? ስለ ነጻነትስ ምን አይነት ግምት አለን? ሰዎች ሁሉ ሰዎች እንደሆነን እያሰብን ነው? ለሰው ክብር እየሰጠን ነው? የራሳችን ህይወት ለመቀየር
ለነገ ልጆቻችን ጥሩ አገር ለመገንባትስ ምን እየሰራን ነው? አያችሁ እዚህ መታያቸው? እዚህ ምስል ላይ መታያቸው ነው ያካል ጉዳተኞች አያያችሁ? አያስቀኑ? አያስገርሙ? በቃ ሰው ማለት እኮ ከግር ጥፍሩ እስከ ራስ ጸጉሩ ያለው ሁሉ ያምሮ ግባት ነው። አምሮ በትክክል ከሰራ ምንም ማድረግ ይችላል። ስለዚህ አምሮአችንን ብናሰራው መልካም። ሰብስክራይብ፣ ኮሜንት፣ ሼር፣ ላይክ ማድረጉን አይዘንጉ። የደውል ምልክቷን ይጫኑ። መልካም ጊዜ።